ክቡራና ክቡራት በፕሮግራማችን መሰረት ከዚህ በሚከተለው ክቡር አምባሳደር ፍጹም አረጋ በአሜሪካ የፌዴሪ ባለሙሉ ስልጣን አምባሳደር የመክፈቻ ንግግር ያደርጉልናል። እጅግ በጣም እናመሰግናለን። ደምናደራችሁ በረዶ ስለሆነ ነው መሰለኝ ትንሽ የነሱን ተቋቁማችሁ ነው ዘይተገኛችሁት በዛ ጅጋር ገለማስከት ፈልጋለሁ ካሁን ቀደም ፕሮፌሰር አቻምለ ደበላና ባልደረቦቻቸው በጋራ ሆነው በፌደራሊዝም ላይ ሐሳቦች አሉ እነዛን ሐሳቦች እንድናቀርብ እድል ይሰጠን የሚል ጥያቄ ይዘው ኤምባሲው ከመጡ በኋላ ተወያየ። እንግዲህ ፌደራሊዝም እንደምታውቁት የፌደራል መንግስትና የክልል መንግስት ወይም በዚህ ሀገር አጠራር የናሽናል እና የስቴት አደረጃጀት ህገ መንግስታዊ ነው። በ1787 በአሜሪካ ህገ መንግስት እውቅና አግኝቶ ወደ ስራ የተገባ ይመስለኛል። ከዛ በብዙ ሂደት ኢቮልቭ እያደረገ ማለት ነው። የተለያዩ የፌደራሊዝም አይነቶች አሉ። ሙሉ ለሙሉ የስልጣን ክፍፍል ያላቸው አሉ። ክልሎቹ ወይም ስቴቶቹ ከፍ ያለ ስልጣን ያላቸው አሉ። ማዕከላዊ መንግስት አነስ ያለ ወይም ደግሞ ማዕከላዊ መንግስት ከፍ ያለ ስልጣን ያለው ሌላው አነስ ያለ ወይም ደግሞ በትብብር የሚሰራባቸው ወይም ሌሎች ብዙ አይነት እንግዲህ ምሁራኖች ይነግሩናል ስለነዚህ። ግን ይሄ ነገር ህገ መንግስታዊ ነው። በአሜሪካ ታሪክ ውስጥ የፌደራሊስት ፔፐርስ የሚባሉ በነ አሌክሳንደር ሃሚልተን እና በሌሎች ሰዎች 85 የሚሆኑ ኤሴዎች ተጽፈው ኒውዮርክ ላይ ከታተሙ በኋላ ብዙ ክርክሮች ተደርገዋል። ግን 85 ፔፐሮች እንዴት ሊሆን ይሻላል የሚል ፖለቲካል ሶሉሽን ለመስጠት ሀገራቸው ላይ ለነበረው ችግር ማለት እንደዛ አድርገው ነው ብዙ ክርክር አድርገው አሁን የደረሰበት ደረጃ ላይ መድረስ የቻሉት። ስለዚህ በኢትዮጵያ ውስጥ ላሉ ችግሮች መነሻው የተለያዩ ነገሮች ቢሆንም ግን ከመፍትሄዎቹ ውስጥ አንዱ ቅርጸ መንግስትን ማሻሻል ነው የሚባል ከሆነ ይህን ሀሳብ ብዙዎች ያነሱታል። ከመንግስትም በኩል ይነሳል፣ ከተፎካካሪ ፓርቲዎችም በኩል ይነሳል። ግን ደግሞ ይሄ ህገ መንግስታዊ ነው። ህገ መንግስቱ ላይ የፌዴራል ስልጣን ምን ይመስላል፣ የክልል ስልጣን ምን ይመስላል ተብሎ እዚህ ሀገር 50 ስቴቶች ናቸው ያሉት ህገ መንግስቱ ላይ እውቅና ያላቸው። ሌሎች 3 እንደዚህ ዋሽንግተን ዲሲን ጨምሮ ያው የተለያየ ስቴት ያላቸው አሉ። ኢትዮጵያ ውስጥ 9 ክልሎች እና 2 የከተማ አስተዳደሮች ህገ መንግስቱ ላይ ያሉበት ሁኔታ። ስለዚህ በሂደት እንግዲህ ምናልባትም ከምርጫ በኋላ ሊሆን ይችላል ይህን የሚመለከቱ ጉዳዮች ጠንክረው ይመጣሉ ብዬ ገምታለሁ። ያ በሚሆንበት ሰዓት ከብዙ ምሁራኖች ብዙ አስተያየቶች ያስፈልጋል። የሌሎች አገሮች ተሞክሮ ያስፈልጋል። ኢትዮጵያ ውስጥ የሆነው ታሪካዊ ሁኔታ፣ ኢትዮጵያ ውስጥ ያለው ተጨባጭ ሁኔታ፣ ኢትዮጵያ ህዝብ የሚፈልገው ነገር፣ ኢትዮጵያን ወደ ህብረት ወደ እውነት ህብረት ሊያመጣ የሚችል ይህ ህብረት ደግሞ ኢኮኖሚ አቅመን የፖለቲካ አቅመን አገር ህልውናን ለማስጠበቅ ለሚደረጉ ጥረቶች ትልቅ አስተዋጽኦ የሚያደርግ ማለት ነው። እና በዛ ደረጃ የተሻለ የሆነ እርስ በርስ ተባብሮ ወደ ተሻለ ደረጃ ለመሄድ የሚያስችል እንግዲህ ፌዴራሊዝም ለኢትዮጵያ መፍትሄ ነው የሚለው ላይ ልዩነት የለም። ሁሉ ሀገሮች እንደምታውቁት ፌዴራሊዝም የላቸውም። በራሳቸው ተፈጥሯዊ ሁኔታ ፌዴራሊዝም አያስፈልግም ብለው የሚሄዱ ሀገሮች አሉ። ግን ኢትዮጵያ ያስፈልጋል ብላለች። ግን የሄደችበት የፌዴራሊዝም አይነት ፍጹም የተባለውን የተሻለ የተባለውን ህብረት ለማምጣት እንቅፋት ሆኗል። በቋንቋም በብሔርም በምንም የተያያዙ ብዙ ነገሮች ውስጡ አሉበት። እንግዲህ ምሁራኖቹን ነገር መነካካት ስለሌለብኝ በቀጣይ በርካታ ጽሁፎች በምሁራኖች እየወጡ ህዝቡ እየመከረበት ከዛ እነዚህ ሀሳቦች ደግሞ እየዳበሩና እያደጉ ወደ ተሻለ መግባባት የሚያቀርቡን ሀሳቦች የምናገኝባቸው መድረኮች ናቸው ብዬ አስባለሁ።
ከአሁን በፊት ሐሳብን ሲመሩ የነበሩ አንቂ የሚል አማርኛ ስም ሰጥቷቸዋል ወይም አክቲቪስቶች ወይም የሶሻል ሚዲያ ላይ ተራዝነጠቅ ሐሳቦች የሚወረውሩ ሰዎች ይሆኑ ነው። ይሄ ነገር መቆም አለበት። መሆን ያለበት ሐሳብ ያላቸው እድሜያቸውን በሙሉ ምርምር ያደረጉ ስለዛ ደግሞ በመግነያት ማስረዳት የሚችሉ ሰዎች ወደፊት መምጣት አለባቸው። ያቱም መስተህ የሚሆኑት እነሱ ናቸው። ስለዚህ እንደዚህ አይነት መድረኮችን ያበዛል። ዝም ደግሞ በእነዚህ አይነት ጉዳዮች ላይ ሰከን ብሎ እየተነጋገረ ወደ ተሻለ ህብረት፣ ወደ ተሻለ ትብብር፣ ወደ ተሻለ አንድነት ልዩነታችንን እውቅና ሰጥቶ የተሻለ ግን አንድ ላይ ሊያስገደን የሚችል ነገር መፍጠር የሚያስችለው በዚህ መንገድ ነው እያስባለሁ። ስለዚህ በዛሬው ዕለት እኔ ለማድመጥ ነው የመጣሁት። ከዚህ በላይ መናገር የለብኝም። የሚቀርቡ ጽሑፎች በአግባቡ ጠቃሚ እንደሚሆኑ ተማመናለሁ። ሁላችንም በንቃት እንድንከታተል እየጠየቅኩኝ ከዚህ በመቀጠል ዝግጅቱ በፕሮግራም መሰረት እንዲቀጥል ጠይቃለሁ። እጅግ አመሰግናለሁ። በአሁኑ ወቅት በኢትዮጵያ ፌዴራል ስርዓት በተመለከተ ጥናታዊ ጽሑፍ አቶ ኮነ ፍስሐ ያቀርቡልናል። የእያንዳንዱን አቅራቦት አዳምጠን ጥያቄዎች ካሉን በጽሑፍ መልክ ይዘናቸው ወደ ኋላ ጊዜ ለምናደርጋቸው ውይይቶች እንደሚጠቅሙ ተስፋ እናደርጋለን። ወረቀት የምትፈልጉ እጃቸውን ብታወጡ ከደብተሬ እየቀደድኩ እሰጣለሁ። ለማንኛውም አቶ ኮነ ፍስሐን ወደ መድረኩ ጋብዛለሁ። ጤና ይስጥልኝ። በቅድሚያ አመሰግናለሁኝ ወደዚህ ስለመጣችሁ። እዚህ ቦታ ላይ ስለ ኢትዮጵያን ፌዴራሊዝም ሳቀርብ ሁለተኛ ጊዜ ነው። በኢትዮጵያን ዲያሎግ ፎረም ውስጥ ለመጀመሪያ ጊዜ የኢትዮጵያን ፌዴራሊዝም ከሌሎች ሀገሮች ፌዴራሊዝም ጋር በማወዳደር አንድ ፕሬዘንቴሽን አቅርቤ ነበረ። ዛሬ ደግሞ ለርብት ወደኋላ ሄጄ የፌዴራሊዝም አመጣጡና ኢትዮጵያ ፌዴራል ለመሆን የወሰነችበትን ተመልክተን የመረጥነውስ ፌዴራሊዝም ምን ይመስላል በማለት ከሌሎች ከሁለት ወይም ከሶስት ሀገሮች ፌዴራል ስርዓት ጋር እናወዳድረዋለን። እና ፈጠን እያልኩኝ ነው የምሄደው። የተሰጠኝን 20 ደቂቃ ለመጠቀም ብዙ ዲቴይል ውስጥ አልሄድም። ምክንያቱም ዋናውን የሆነውን እና የቅርጸ መንግስቱ ወይም የፌዴራል መንግስቱ ምን መምሰል አለበት በማለት በዱዋል ፌዴራሊዝም የሚያቀርበው አቶ ገለታው ሰፋ ያለ ጊዜ ወስዶ ስለሚያቀርብ 20 ደቂቃ ውስጥ ለመጨረስ ሞክራለሁ እና ቶሎ ሄድ ይቅርታ አድርጉልኝ። ለርቢት ሁላችሁም አምባሳደር ፍጹም እንደተናገሩት ፌዴራሊዝም በተፈጥሮ ዱዋል ነው። ዱዋል ኔቸር አለው። የስቴት ሌቭል ላይ ወይንም ሪጅንስ የሚባሉት ራሳቸውን የሚያስተዳድሩበት፣ አጠቃላይ ሆኖ ደግሞ በፌዴራል ገቨርንመንት ደረጃ ሆኖ ደግሞ ፓወር ሼር የሚያደርጉበት ነው። ስለዚህ አንድን ነገር ፌዴራሊዝም ለማለት ሁለቱም ክፍሎች የስልጣን ክፍፍልና የራሳቸው የሆነ ኮንስቲቱሽን እንዲኖራቸው ያስፈልጋል። ኮንስቲቱሽን ከሌላቸው አዘ ሎወር ሌቭል ኮንስቲቱሽን የሌለው ስቴት ፌዴራል አይባልም። ስለዚህ በቀደምት ጊዜዎች ወይም ፌዴራል ባልሆኑ ሀገሮች ውስጥ ስትሄዱ ኦብዘርቭ የምታደርጉት ነገር ስቴቶች ወይም ሪጅኖች የራሳቸው ኮንስቲቱሽን ወይም ፓርላመንት የላቸውም። ምንድን ነው ኮንስቲቱሽናቸውን ዳይሬክትሊ ሴንትራል ከሆነው ገቨርንመንት ላይ ሲወስዱ ዩኒታሪ ይባላሉ። ስለዚህ ዩኒተሪን ስንመለከት በአሁኑ ጊዜ አፍሪካ ውስጥ አብዛኛው ሀገሮች ከ50 ሀገሮች ውስጥ ሶስት ብቻ ናቸው ፌዴራል፣ ሶስት ወይም አሁን ሰዓት ላይ ጥቂት ሀገሮችም እንደ ሶማሊያ አይነት እየተጨመሩ ስለሆነ ወደ 4 እየደረሱ ነው። ግን ለምን መረጡ ፌዴራሊዝምን ለምን መረጡ ብለን ስንመለከት ግን የራሳቸው ሲቹዌሽንስ ይኖራሉ። ስለዚህ ዩኒተሪ ሲስተም አለ። ዩኒተሪ ሲስተም ላይ ናሽናል ገቨርንመንቱ አለ፣ ስቴት ገቨርንመንት አለ፣ ፓወር ሴንትራል አውቶሪቲ ላይ ነው ያለው። ፌዴራል ሲስተም ላይ ስንመጣ ግን የስቴት ገቨርንመንት እና የናሽናል ገቨርንመንቱ ፓወሩን ሼር ያደርጋሉ። ይህ እንግዲህ አውቶሪቲው ህዝብ ላይ የሆነና ፒፕል ላይ የሆነና ፓወሩን ሁለቱ ክፍሎች ይከፋፈሉታል። ዘለዘለር ቤት ኮንፌዴሬሽን የምንለው አለ። በኮንፌዴሬሽን ኬስ ደግሞ ስቴት ገቨርንመንቱ ሁሉንም ነገር ይቆጣጠራል።
national government to a state government to Takatanano, Skamakro to Nanfelgahalan, Silo to Bicha, Abro Yemisro, but situation may allow. Man advantage allow, federalism, man advantage allow, nano, federalism. Zuaga, which Madame Layatuaga, which Absanya, which unitary Hono Sal, Lemon Federalism and Maratha, an advantage and low blends in the Malakat, and then you increased access to government in Oilota, government and access to Madrid, the Kalabu, a local government, Tacho, the Kalabu access Maragichilalu, the local level in Minasu problem, which quickly at the local level is Maginati Chalan the Manet, the federalism that Gafi, which ይህንን ነገር ያቀርባሉ ዲስአድቫንቴጅ ብለን ስንመለከተው ግን ስቴቶች ተለያየ ሌቨል ሰርቪስ አላቸው አንድ ሀገር ውስጥ የኖሩ አንደኛው ፌደራል ስቴት ቤተር ሰርቪስ አለው ሌላው ደግሞ አነስተኛ ሰርቪስ ይኖረዋል እኩል የሆነ ሰርቪስ በአንድ ሀገር ውስጥ አይገኝም እንደገና የሎካል ኢንተረስት ብዙ ጊዜ የናሽናል ኢንተረስት ኮምፒት ያደረገ የናሽናል ኦን ኢንተረስት ከመጣበቅ ይልቅ የሎካል ኢንተረስታችንን እንጠብቃለን በማለት ብዙ ውዝግቦች ይኖራሉ እነዚህ ለዚህ እንግዲህ ዲስአድቫንቴጆች ናቸው በተጨማሪ ደግሞ too many levels of የgovernment levels ይኖራሉ ሎካል ሌቨል አለ እንደገና በስቴት ሌቨል አለ እንደገና በፌደራል ሌቨል አለ የሚደጋገሙ የስቴት ስትራክቸሮች ይኖራሉ በተለይም ደካማና አቅማቸው ኢንፍራስትራክቸር ካፓሲቲያቸው ዊክ ሆኑ ሀገሮች ውስጥ እነዚህን ማልቲፕል ሌቨልስ ኦፍ ሰርቪስ ማድረግ አይቻልም እና ብዙ ጊዜ ለምን ፌደራሊዝምን መረጥን ብለን ስንል ለምን ኮስቲ የሆነ ነገር መረጥን ብለን ስንል ለምን በስቴት ሌቨል እንደገና በሎወር ወርደነታች በካውንቲ ሌቨል እንዴት መረጥን ብለን ጥያቄ እናመጣለን ይህንን ስንመለከት ለምሳሌ ስዊትዘርላንድን የሚሏትን ትንሿን ሀገር ስንመለከታት 2300 ኮሚዩን አላት እያንዳንዱ ነገር የሚወሰነው አተሎወር ሌቨል ኮሚዩን ሌቨል ነው የሚወሰነው ከዛ ደግሞ ይመጣና ካንቶን ሌቨል ውሳኔ ይሰጥበታል ስለዚህ ፌዴራሊዝም አንዱ ዲስአድቫንቴጅ ነው የምንለው በተመሳሳይ ሁኔታ በጀርመንም ውስጥ ይታያል ብዙ ተደራራቢ የስቴት ስትራክቸሮች ይኖራሉ። እነኚህ ሶስት ሀገሮችን አመጣላችኋለሁኝ። ሶስቱ ሀገሮች ጀርመን፣ ጣሊያንና ኢትዮጵያን እናወዳድራለን። እንዴት እነዚህ ሀገሮች አንደኛው ፌደራሊዝምን ለምን መረጠ? አንደኛው ፌደራሊዝምን አልፈልግም ብሎ ለምን ዩኒታሪ ፖለቲካል ስትራክቸር መረጠ? አንደኛው ደግሞ ኢትዮጵያ ደግሞ ምናልባት ተመሳሳይ ኢኮኖሚካል ሌቭል ላይ ባንሆንም ኋላ ውስጥ mid-1800s 1800 መካከል ላይ ጀርመኖች የተፈረካከሱ ሞናርኪ ያለባቸው ስቴቶች ነበሯቸው እነዚህን ስቴቶች ማዋሃድ እንፈልጋለን አሉ ጣሊያኖችም በተመሳሳይ ሁኔታ የተበታተነች ጣሊያን ነበረች ስለዚህ ትልቋን ጣሊያን የጣሊያንን ኢምፓየር መመስረት እንፈልጋለን አሉ ጀርመኖችም የጀርመንን ኢምፓየር መመስረት እንፈልጋለን አሉ ኢትዮጵያ በዛ ጊዜ ደግሞ mid-1800s እንግሊክና ቴድሮስ የነበሩበት ጊዜ ነው ታላቋን ኢትዮጵያ መመስረት እንፈልጋለን አሉ። እነኚህ ሶስቱም የሄዱበት አካሄድ ይለያል። ጀርመኖች ለምን ፌደራሊዝምን መረጡ? ጀርመኖች ፌደራሊዝም ይሻለናል አሉ። ለምንድን ነው ብለን ይህንን ነገር ስንመለከት የተወሰኑ የሚቀርቡ ነገሮች አሉ። እንግዲህ አክተሮች አሉ፣ ፖለቲካል አክተሮች አሉ። አንደኛው ፖለቲካል አይዲዮሎጂ ነው። አንድ ወቅት ላይ አንድ ሀገር ይነሳና ያንን አይዲዮሎጂ የሚያቀነቅሉ ሰዎች ፌደራሊዝም እንፈልጋለን ብለው በከፍተኛ ሁኔታ ደጋፊ ያላቸው ፖለቲካል አክተሮች ካሉ ኢንፍሉዌንስ ያደርጋል ወደ ፌደራሊዝም መሄድ። ጀርመን ውስጥ ቢስማርክ ነበረ፣ ጣሊያን ውስጥ ጋሪባልዲ እና ካቮር ነበሩ፣ ኢትዮጵያ ውስጥ ደግሞ ምኒልክ፣ ጎበና፣ ቴድሮስ ሀገሪቷን አንድ የማድረግ ኢምፓየር የማድረግ ፍላጎት የነበራቸው ፖለቲካል አክተሮች ነበሩ። ሁለተኛ ደረጃ የምንመለከተው ነገር ኢንፍራስትራክቸር ካፓሲቲው ምን ይመስላል። አንድ ሀገር ወደ ፌዴራሊዝም ለመሄድ ኢንፍራስትራክቸር ካፓሲቲው ፌዴራሊዝምን ሰፖርት ያደርጋል ወይ? ጀርመን ውስጥ ስንመለከት ጀርመን ውስጥ ለየብቻ ለየብቻ የነበሩት ስቴቶች የራሳቸው ኮንስቲቱሽን፣ ፓርላመንት እና ገቨርንመንት የነበራቸው ነበሩ። ኢንፍራስትራክቸር ካፓሲቲው ኦልሬዲ ሬዲ ነበረ። ስለዚህ ወደ ፌዴራሊዝም ቴንድ አደረጉ፣ መርጅ ወደ ማድረግ አንድ ወደ መሆን ቴንድ አደረጉ።
ጣሊያን ውስጥ ስንመጣ ጣሊያኖች ኢንፍራስትራክቸር ካፓሲቲው ከኢትዮጵያ ትንሽ ይሻላል እንጂ በተለይም የሳውዘርን ፓርቱ ጣሊያን እንደዚህ አይነት ማቹርድ የሆነ ፖለቲካል እና ኢንፍራስትራክቸር ካፓሲቲ አልነበረው። ስለዚህ ወደ ፌዴራሊዝም ለመምጣት አጋጣሚው ስላልነበራቸው እና የዚህ አይነት ዊክነስ ስላለ ጣሊያኖች እናደረጉ ወደ ዩኒታሪ ስቴት ሄዱ። ኢትዮጵያ ጋር ስንመጣ ምኒልክ የተጠቀመበት ደግሞ ኳሲ ፌዴራሊዝም ልንለው እንችላለን። ምናልባት ፌዴራሊዝም እኛም ሀገር ቆየት ሳይል አይቀርም እያሰብኩኝ። ምክንያቱም ምኒልክ ስትመለከቱት የተለያዩትን ኢትዮጵያ ውስጥ የነበሩ የቶና ኪንግደም፣ የጅማ የአባጅፋር ኪንግደም፣ ጎጃም ያለውን ኪንግደም፣ የትግራዮችን ኪንግደሞች ሰምሃው ሲቻለው በጉልበት ሳይቻለው ደግሞ ኦፈር በማድረግ ክልላችሁን እንድትገዙና እንድታስተዳድሩ ታክስ ትከፍላላችሁ በማለት ኮንስቲቱሽናል ሌቭል የሆነ ነገር ባይፈቅድላቸውም አብሮ የመስራቱ ነገር ነበረ። ይሄ ነገር ግን በኋላ በቀዳማዊ ኃይለ ሥላሴ ጊዜና መደርግ ጊዜ ላይ ስንመጣ ኢትዮጵያ ወደ ፌዴራሊዝም ለመሄድ ፋንታ ኢንፍራስትራክቸር ካፓሲቲው ሊፈቅድ ስለማይችል ምን መረጡ? ልክ እንደ ጣሊያን ዩኒተሪ ስቴት ኢትዮጵያ መረጠች። ስለዚህ እዚህ ጋር ኮንክሉዥን ስናደርግ አንድ ሀገር ወደ ፌዴራሊዝም ለመሄድ ትልቁ ነገር ብለው ከሚከራከሩበት እና ከሚያነሱት ዋናው ፖይንት ኢንፍራስትራክቸር እና ፖለቲካል ማቹሪቲ አለ ወይ ነው። ያ ከሌለ አንድ ሀገር ወደ ፌዴራሊዝም ውስጥ ብትሄድ ትንገዳገዳለች። መውደቅ በኋላ ኢትዮጵያ ለምን ወደ ፌዴራሊዝም ሄደች? ይህንን አናላይዝ አድርገን መጠየቅ አለብን። ፌዴራሊዝም ኢንፍራስትራክቸራሊ ማቹር የሆኑ ሀገሮች እንደ ጀርመን እንደ ስዊድን ሀገሮች ሄደውበታል፣ ሰክሰስፉል ሆነዋል፣ አላቸው ካፓሲቲው። እኛ ለምን ሄድን ብለን ስንል እኛ የሄድንበት ግን ኢት ሪሌትስ ቱ ዘ ፖለቲካል አክተርስ ኢትስ ኖት ኢንፍራስትራክቸር ካፓሲቲው አልታየም። ሁለተኛ ነገር ስንመለከት ሀገሮች ወደ ፌዴራሊዝም የሚሄዱት ዩዥዋሊ ካሚንግ ቱጌዘር ይሉታል። ጀርመንን ስንመለከት ጀርመን ወደ ፌዴራሊዝም የሄደው ከምንድን ነው? ከተበታተኑ ተለያይተው ከነበሩ ሀገሮች አንድ ወደ መሆን የመጡበት አካሄድ ነው። ጣሊያኖችን ስንመለከት ኢቨን ወደ ፌዴራሊዝም ባይመጡም የተበታተኑ ሀገሮች ነበሩ። ስለዚህ ወደ ኢትዮጵያ ላይ ስንመጣ ኢትዮጵያ አንድ ሆና ዩኒተሪ የሆነ ፖለቲካል አድሚኒስትሬሽን ከሰራች በኋላ ለምን እንደገና ያንን ቀይራ ወደ ፌዴራሊዝም ሄደች የሚለው ራሱ የቻለ ጥያቄ ነው። ይህን ጥያቄ ለዚህም ይመስለኛል ኢትዮጵያ በአሁኑ ጊዜ የፒኤችዲ ሪሰርች ለማድረግ ኢትዮጵያ ተመራጭ ሀገር ሆናለች። ምክንያቱም የትም ቦታ ታይቶ የማይታወቅ አካሄድ ነው እና ይህ አካሄዱ ምንጩ ምንድን ነው? ሌትስ ፋይንድ ኢት ብለው ብዙ ሪሰርች እያደረጉ ነው። ከዚህ ሪሰርች ላይ ድጋፍ ከሚሰጡት ነገሮች ውስጥ አንዱ ፖለቲካል አክተርስ ናቸው። ሁዌር ዘ ፖለቲካል አክተርስ ኢትዮጵያ በደርግ መውደቅ በኋላ አዲስ አበባ ላይ ገብተው ሴንትራል ላይ ፖለቲካል አክተርስ የሆኑት ማን ናቸው ስንል አሸንፈው የመጡት የቲፒኤልኤፍ ወታደር እና የኦኤልኤፍ ወታደር ነበሩ። ዞስ ዌር ዘ ፖለቲካል አክተርስ፣ ዞስ ዌር ሼፒንግ አይዲዮሎጂ። ስለዚህ የኢትዮጵያን ኢንፍራስትራክቸራል ካፓሲቲውን ከመመልከት የተነስ ቀርቶ አይዲዮሎጂካል በሆነ ወይ ፌዴራሊዝም የሚል ነገር አመጡ። በዚሁ ዙሪያ ላይ የሚነሱ ሁለት ቲዮሪዎች አሉ። ሴንተሩ ስትሮንግ ከሆነ ይባላል the center, if the center is strong and periphery ላይ ያለው weak ከሆነ ብዙ ጊዜ ፌዴራሊዝም የመፈጠር possibility high ነው የሚሉዋል። ለምንድን ነው ለን ስንል ተመልከቱት ቀደም የነገርኳቸውን ሶስቱንም ሀገሮች ጀርመኒን ስንመለከት ፕሩሳንስ the strongest central force ነበሩ። militarily strong ናቸው። ዙሪያቸውን ካሉት ጋር ኔጎሽየት አድርገው ኢምፓየራቸውን ስታብሊሽ ለማድረግ ይቻሉ በፌዴራሊዝም። ጣሊያን ስንመለከት ዚ ፔድሞንት ኢን ዘ ሴንተር ኦፍ ኢታሊ የነበሩት ቬሪ ፓወርፉል ኢንተርፕረነርስ ሲሆኑ ፖለቲካል ኢንፍሉዌንስ ያላቸው ሌሎቹን ኢንፍሉዌንስ አድርገው ወደዛ መምጣት ይቻሉ። ስለዚህ ኢትዮጵያ እነዚህ ፖለቲካል አክተርስ ያልኳችሁ ዲንሴቹ ዘ ራይት ቾይስ ወደ ፌዴራሊዝም በመሄድ ነው ወይንስ አሸንፈው የገቡት የትግራይና የኦሮሞ ፖለቲካል አክተርስ ዩኒተሪ ስቴት ቢመሰርቱ ኖሮ ኢፌክቲቭ የሆኑ ነበር ወይ ብለን አናላይዝ ስናደርግ ፖስት ፕሮባብሊ የስ ዴይ ሜድ አ ሚስቴክ። ዛካ ስህተት ሰርተዋል። ስህተት የሰሩበት ምክንያቱም ዘይ አር ኖት ዘ ሴንትራል ፎርስ። ዘ ሴንተር ሆናችሁ ፎርስ ከሌላችሁ በስተቀር ፌዴራሊዝም ፎርም አድርጋችሁ ሌሎቹ ጋራ አብራችሁ መቀጠል አትችሉም።
ስለዚህ ቆይተን ከ27 አመት በኋላ ኖ የፌደራሊዝም ልክ አይደለም the power distribution ልክ አይደለም the center force አያይዞን እንደ ፌደራል ስቴት ሊቀጥል አይችልም ስለአለ አገሪቷ ከፌደራሊዝሙ ላይ ጥያቄ ወደ ማንሳት መጣን ስለዚህ የምለው ምንድነው infrastructure capacity በሌለበት አገር ውስጥ ፌደራሊዝምን መመስረት አስቸጋሪ ነው ተመሳሳይ ሁኔታዎችን በህንድ ውስጥ እንመለከታለን ህንድ ኳሲ ፌደራሊዝም ይሏታል ፌደራሊዝሙን ሁሉም ስቴቶቿ ውስጥ መመስረት አልቻለችም ምክንያቱም ኮንስቲቱሽን ኢስታብሊሽ አድርገው በዛ ኮንስቲቱሽን መሰረት አገሩን መምራት ስላልቻሉ they are እየተንገዳገዱ ነው ያሉት ስለዚህ አንድ አገር ፌደራል ለመሆን ማቹር የሆነ ኢንፍራስትራክቸር ካፓሲቲ ያስፈልጋል እንግዲህ ወደ ፌደራሊዝም አይነታችን እንመጣለን ከተባለን በዚሁ ላይ እንግዲህ የፌደራሊዝም አይነቶችን እና ሌሎች ሀገሮችን ስንመለከት እንደነገርኳችሁ የተወሰኑ ነጥቦችን ያነሳሉ አንደኛው the weak founding political centers ካሉ political centersዎቹ ኪፕ ካረጉ ፌደራል political structure ይመሰረታል ideologically strong የሆኑ political actors ካሉ ትኑን ይመለከታሉ ለዚህ ፌደራል political structure ከመሰረቱ ሀገሮች አንደኛው የሚሰጠው ቲዮሪ ምንድነው culturally ወይንም economically divided የሆኑ societies ካሉ ፌደራል ካልተዳደረ ብለው ምርጫ ያደርጋሉ ከዚህም ውስጥ ለምሳሌ የምንወስዳቸው ስዊዘርላንድ እና ኢንዲያ ናቸው ኢኮኖሚካሊም ሆነ ካልቸራሊ ብዙ ልዩነት ያላቸው ሀገሮች ናቸው። ሁለተኛው አይዲዮሎጂካል ነው ሶስተኛው ዊክ ፋውንዲንግ ስትራክቸርስ ያሉባቸው ሀገሮች ናቸው። እንግዲህ ፌደራሊዝም ስንል ከተለያዩ ነገሮች ይመነጫሉ ባለኝት ደቂቃዎች ውስጥ የስዊዘርላንድን ፌደራል ሲስተም ምን ይመስላል ብለን በሱ ላይ ጥቂት ሀሳቦችን ሰጣችሁና እንለያያለን ወይንም ፕሬዘንቴሽን ላይ ባህላዊ ቃውሳቦ ማለት እንግዲህ ስዊዘርላንድ እንደምታውቁት በጣም ትንሽ ሀገር ነች ኢትዮጵያ ውስጥ አሁን ጊዜ ክልል ለመሆን ከሚጠይቁት እንደ ደቡብ አካባቢ ካሉት ከእንደ ሲዳማ ክልል እንደ ትንሽ የምትመጣ ሀገር ናት ነገር ግን ከበርካታ ካንቶንስ የሚሏቸው ክፍፍሎች አሏቸው እዚህ በዚህ ባንድ ትንሽ አገር ውስጥ ለምንድን ነው ይሄን ያህል ወደ 20 በላይ የሆኑ ካንቶንስ የኖሩበት ምክንያት ብለን ስንል ኢትዮጵያን የመታከል ትልቅ አገር ውስጥ ያሉት የስራ ኢንዲፔንደንት ወይም አውቶኖመስ የሆኑ የስቴቶች ብዛት ስዊዘርላንድ ውስጥ ያለው አያክልም። ስዊዘርላንድ ለምን ያን እናካሄድ መድረጠች ምንድነው ለምን ተከፋፈለ ብለን ስንል ኢትዮጵያ ውስጥ ያለው የፌደራሊዝም አከፋፈሉ ክልሉን ለአድሚኒስትሬሽን በሚመች መልኩ ሳይሆን የከፈለው ክልሎቹ የተከፈሉት በምን ላይ ተመርኩዘው ነው ይሄ ክልል ያንተ ነው ተብሎ ለብሔሮች የተሰጠ ነው ስለዚህ ኦን አድርገውት ያንን ክልል የሚፈልጉትን ስታብሊሽ ያደረጉበት እንጂ ለአድሚኒስትሬሽን የመቻል ተብሎ የተከፋፈሉ ክልሎች አይደሉም ስለዚህ ፌደራሊዝሙን እዛ ጋር ምን ያደርገዋል ፌደራሊዝም ባይ ኔቸር አይዲዮሎጂካል ነው ለረጅም ጊዜ ዲሞክራሲ ግሪክስ ኢታሊያንስ አሜሪካንስ ፍሬንች ሪቮሉሽን ማቹር እያደረገ የመጣ አይዲዮሎጂካል ፕሪንስፕል ነው ይህንን አይዲዮሎጂካል ፕሪንስፕል አፋለስ ነው እና ምን አድርገ ነው አመጣ ነው እዛ አይዲዮሎጂ ላይ ምን ጨመርንበት ማንነት የሚባለው ነገር ጨመርንበት እና ድንበራችንንም ስንከፍል በማንነት አደረግ ነው democratically በሆነ way የዚህ ክልል ህዝቦች የዚህ ቦታ አስተዳዳሪዎች ናቸው እንጂ ይሄ ክልል የዚህ ህዝቦች ናቸው ተብሎ መሰጠት አልነበረበትም። ትልቁ ሚስቴክ ያደረግነው እዛ ላይ ነው። ስለዚህ ያንን ሚስቴክ እንዴት አድርገን እናስተካክል በሚለው ላይ ነው እንግዲህ አቶ ገለታው አሁን በቀጣይነት የቀረበው የዱዋል ፌደራሊዝም ይሄንን የማንነት ነው ያበላሸብን ይዘን እየመጣ ነው የመጣለውን ፌደራሊዝም ያበላሸው ምንድነው ማንነትና አይዲዮሎጂን ስናደባልቀው እዛ ጋር ተበላሸ። ስለዚህ አሁን ያንን ለማስተካከል ዲሞክራቲካሊ ሌሎች ክልሎችንም እናስፋቸውንም እንጨምር ዲሞክራቲክ እናድርገውም ብንል ሪቫይዝ መደረግ አለበት። ያ ማንነት ባህል ቋንቋ ይሄ ቦታ የኔ ነው የሚለው ነገር እዛ ላይ ቆሞ ወደ አዲሱ
አዲስ ስትራክቸር መሄድ አለበት ያንንም ግን እንዴት አርገን እናወጣዋለን 27 አመት የሄድንበት መንገድ ነው 27 አመት ማንነትን በጣም ከሚገባው በላይ ከፍ አድርገን አውጥተነው ኦነርሺፕ ሰጥተነዋል እንዴት አድርገን ከወደ ዲሞክራቲክ ወደ ሆነ የፌደራል ሲስተም እንመለስ ሌሎች ሀገሮች እንደዚህ አይነት ነገር አንዲሞክራቲክ የሆነ ነገር አያዋህዱም እና እንዴት እንመለስ የሚለውን አቶ ገለታው ዘለቀ የዱዋል ፌደራሊዝም ሳቤን በጥልቅ ያካፍለናል አመሰግናለሁ አቶ ኮነ ፍሳ ላቀረብኩ ሐሳብ እጅግ እናመሰግናለን በቀጣይነት ወንድማችን ገለታው በተለይም ይህንን በስራ ላይ ለማዋል ምን ብናደርግ ነው ትክክለኛው ኢትዮጵያ ይረዳታል ብለን የምንለው የጣምራ ፌደራሊዝም በሚል ሲያሜ ያቀረብናቸውን ሐሳቦች ያብራራልናል እኔ ተሰጠኝና የምናገርበት ርዕስ የጣምራ ፌደራሊዝም የሚል ነው ትንሽ ሐሳቡ አዲስ ነገር ስለሆነ በተቻለበት እግዚአብሔር ባለበት ልክ ለመግለጽ ሞክራለሁ ግን እኔ ገለጫ አልጨርሰውም በኋላ ላይ ነገሮች አሉ በቡድን መወያይበታለን ያን ጊዜ ደግሞ እናንተ ለተገልጹላችሁ ብዬ ነው ተስፋ ማደርገው አምባሳደር ፍጹም እዚህ ሲናገሩ ስለ ኢትዮጵያ ስለ ህብረት የሚለውን ቃል በማንሳታቸው እና ፍጹም የሚለውን ቃል ስናነሱ ደስ ብሎኛል እኔ ርዕስ ኢትዮጵያ ወደ ፍጹም ህብረት የሚል ነው እንግዲህ ህብረትን ፍጹም ማድረግ ምን ማለት እንደሆነ እንወያያለን እኔ ትንሽ እንግዲህ ትንሽ ጊዜ ስለሚወስድ እና እንደው ዘና እያላችሁ አንዳንድ ጊዜም እዛ ጋር ሄዶ ኮፊ ብድግ አድርጎ መከታተልም ይፈቀዳል ችግር የለምና እንቅልፋችሁ እንደማላስመጣ እንደማላደክማችሁ ተስፋ አደርጋለሁ ሀሳቡ በተቻለ መጠን ለመጨረስ ሞክራለሁ ሰላም ይኑሩ